የንግድ ስራ ሐሳብ ማመንጨት የምንችለው በምን አይነት ሁኔታ ነው? አከባቢያችን ላይ ያለው የስራ እድል ምንድነው? ያለነው የት አከባቢ ነው? የንግድ ቦታ ላይ ነው ያለነው? የእርሻ ቦታ ላይ ነው ያለነው? የኢንቨስትመንት ቦታዎች ላይ ነው ያለነው? ወይስ ምን አይነት ቦታ ላይ ነው ያለነው? ቆም ብለን እንየው። ትምህርት ሲባል የግድ የቀለም ትምህርት ላይሆን ይችላል፣ ከህይወት መማርም ስለሚቻል ማለት ነው። ተሰጧችንን መፈለጉ ግን የራሳችን ጥረት ይጠይቃል። እኔ እየሰራ ያለሁትን ስራ እኔ በምሰራው መንገድ ሳይሆን እኔ ከምሰራበት መንገድ ለየት ባለ ትንሽ ነገር በመጨመር እናንተ ብትሰሩት በጣም ከኔ በተሻለ ልትጠቀሙበት ትችላላችሁ ነው። ሐሳቡን ካወቅ ነው፣ ሐሳቡን ካጤን ነው፣ ያንን ሐሳብ አካል ካለበስ ነው፣ ያንን ሐሳብ ወደ መተግበሩ የሆነ ነገር ላይ ወደ ማድረሱ ከሄድን ያ ሐሳብ ምን ሆነ ማለት ነው? የምንሰራው ስራ ሆነ ማለት ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የመስቀሌ ኢንተርቴይንመንት ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። መስቀሌ ኢንተርቴይንመንት እንደሚታወቀው ጠቃሚና ወሳኝ የቢዝነስ ሐሳቦችን ቢዝነስን እንዴት መጀመር እንደምንችል ለመነሻና ለመንደርደሪያ ሊሆነን የሚችሉ ሐሳቦችን ወደ እናንተ በማቅረብ ይታወቃል። ዛሬም በተለየ ርዕስ ወደ እናንተ መጥተናል። ይህንን ፕሮግራም ወደ እናንተ ማቀርበው እኔ መስቀሌ ጎበና አብሬያችሁ ቆያለሁ። ለቤታችን አዲስ ሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ተቀላቀሉን እያልን ቀጥታ ወደ ፕሮግራም እንግዲህ ቤተሰቦቻችን በመግቢያው ላይ ለመግለጽ እንደሞከርኩት እዚህ ጋር የንግድ ስራ ሐሳብ ማመንጨት እንዴት ይቻላል በሚል ርዕስ ወደ እናንተ መጥቻለሁ። ዛሬ እንግዲህ እዚህ ጋር በርዕስ ደረጃ የተቀመጠልን ሐሳብ አንድ ሰው ቢዝነስን ለመጀመር ወይ ደግሞ የትኛውንም የግል የሆነን ስራ የራሱን አቅም ሊያካብትበት ኑሮውን ሊለውጥበት የሚችለውን ቢዝነስ ለመጀመር ምንድን ነው የሚያስፈልገው ብለን ብንነሳ የመጀመሪያ ጉዳይ ምንድን ነው? ይሄ በቀላሉ ልናወራው የምንችለው ጉዳይ አይደለም። እሱም ምንድን ነው? ሀሳብ ይባላል። ስለዚህ ይህ ሀሳብ ማለት ምንድን ነው? እንዴትስ ይመነጫል? ራሱ ሀሳብ ለምን አስፈለገ የሚለውን ጉዳይ እዚህ ውስጥ እንቋጫለን ማለት ነው። በመጀመሪያ ደረጃ እዚህ ጋር አንደኛ ላይ ያስቀመጥኩት የንግድ ስራ ሀሳብ እንዴት ማመንጨት ይቻላል አንደኛ ጉዳይ ነው። እንግዲህ ብዙ ሰዎች የተለያየ ንግድ ሊነግሩ ይችላሉ፣ የተለያየ ቢዝነስ ሊሰሩ ይችላሉ። እና እነዛ ብዙ ቢዝነሶች በምን አይነት ሁኔታ ነው የመጡት? እነዛ ሰዎች እንዴት ነው ያንን ቢዝነስ የጀመሩት? እነዛ ሰዎች እንዴትስ ነው የተሳካላቸው? እንዴትስ ነው የወደቁት የሚለውን ጉዳይ የሚወስነው ጉዳይ ምንድን ነው? ይሄ ሀሳብ የሚባለው ነገር ነው። ስለዚህ የንግድ ስራ ሀሳብ እንዴት ማመንጨት እንችላለን አንደኛ ነጥብ ነው የሚሆነው በዛሬው ርዕሳችን ማለት ነው። ሁለተኛ ደረጃ የንግድ ሀሳብ ምን ይነግረናል? የንግድ ሀሳባችን እኛ የያዝነው ሀሳብ ምን ይነግረናል? ስለ ስራችን፣ ስለ ቢዝነሳችን ምን ይነግረናል የሚለውን ነጥብ እናያለን። በሶስተኛ ደረጃ የንግድ ሀሳብ ማለት በራሱ ምን ማለት ነው የሚለውን ነጥብ የምናይ ይሆናል። እንግዲህ ይህንን ያህል ካልን ከዚህ በመቀጠል እስኪ ወደ መተንተኑ እንግባ። የንግድ ስራ ሀሳብ ማመንጨት እንዴት ነው የምንችለው የሚለውን ጉዳይ ስናነሳ አንደኛው ነጥብ የሚሆነው አካባቢያችንን በመቃኘት ነው። አካባቢያችን ላይ ምን አለ ካላችሁ እሱን ስትቃኙ ታገኛላችሁ። ምክንያቱም አካባቢያችን ላይ የሌለ ነገር የለም። ምናልባትም ምን ልስራ ብለን ብዙ ኪሎ ሜትር ተጉዘን አገራትን አቋርጠን ሄደን ሊሆን ይችላል። ነገር ግን እኛ ጥለን ብሄርንበት አካባቢ ላይ መጥተው ሰርተው ከብረው ትልቅ ደረጃ የደረሱ የሚደርሱም ሰዎች ይኖራሉ። ስለዚህ እኛ ማድረግ የሚገባን ምንድን ነው? አካባቢያችንን መቃኘት ነው። ለምንድን ነው አካባቢያችንን መቃኘትን በመጀመሪያ ደረጃ ያስቀመጥኩት መሰላችሁ? አካባቢያችን ላይ የምንሰራው ስራ ለእኛ ብዙ ጠቀሜታ ይኖረዋል። አንደኛ ነገር ከብዙ ከምናውቃቸው ሰዎች መካከል ስለሆነን ምናልባትም የንግድ ትስስር እድሉን ይሰጠናል የሚልም እሳቤ ይኖረዋል። ሌላ ለአካባቢው አዲስ አንሆንም። ሌላ ብዙ ብዙ ምክንያቶች ሊጠቀሱ ይችላሉ። ስለዚህ አካባቢያችን ላይ ያለው የስራ እድል ምንድን ነው? ያለነው የት አካባቢ ነው? የንግድ ቦታ ላይ ነው ያለነው? የእርሻ ቦታ ላይ ነው ያለነው? የኢንቨስትመንት ቦታዎች ላይ ነው ያለነው? ወይስ ምን አይነት ቦታ ላይ ነው ያለነው? ቆም ብለን እንየው። እሱን ነገር አይተን አካባቢያችን ላይ ያለን እድል መጠቀም እንችላለን ማለት ነው። ለዛ ነው አካባቢያችንን መቃኘትን አንደኛ ደረጃ ላይ ማስቀመጥ ያስፈለገው ማለት ነው። በሁለተኛ ደረጃ ከትምህርት ዝግጅት
በመነሳት ይላል እንግዲህ ብዙዎቻችን ሁላችንም በሚያስብል ደረጃ የተማርነው ትምህርት ይኖራል እና ያ የተማርነው ትምህርት ወዴት ይወስደናል ትምህርት ሲባል የግድ የቀለም ትምህርት ላይሆን ይችላል ከህይወት መማርም ስለሚቻል ማለት ነው እና እዚህ ጋር በመንማራቸው ትምህርቶች ወይ ደግሞ እኛ የተመረቅንባቸው ፊልዶች ለኛ የሚሰጡን ነገር ይኖራል ለዛም ነው በተቻለን መጠን ከትምህርት ዝግጅታችን ለመነሳት መሞከር ሁለተኛው አማራጭ ላይ የተቀመጠ ማለት እዚህ ጋር ስናወራ ምናልባትም አንዳንዶቻችን አረ የተማርንበት ውስጥ ምንም ነገር የለም ልንል እንችላለን አይደለም የተማርንበት ውስጥ ብዙ ነገር ሊኖር ይችላል አይ ሌሎቻችን ደግሞ የተማርንበት ትምህርት እኮ ይሄን ነገር ካላሟላ ልንሰራበት አንችልም ልንል እንችላለን አዎ ብዙ ባለንበት ሀገር ውስጥ በእኛ ሀገር ውስጥ ብዙ ቻሌንጆች እንዳሉ ይታወቃል ስለዚህ እኛ እዚህ ጋር ልናነሳ ያለ ነው ጠቅላላ እንዴት ነው ሐሳቡን ማግኘት የምንችለው የሚለውን ነጥብ ለማንሳት ነው ስለዚህ ዚጋ ምንድነው በእኛ የትምርት ዘርፍ ውስጥ ምንም ያልተማሩበት ሰዎች መተው ሲከብሩም እና ያለን ማለት ነው ይሄ እንትን አይደለም ቀላል ጉዳይ አይደለም ስለዚህ ምናልባትም እንደመነሻ ብዙ ቻሌንጅስ ልንገባ እንችላለን ብዙ ልንፈተን እንችላለን ፈተናችን የሚሆነው የመነሻ ጉዳይ ነው ወይ ደግሞ ስራውን ለማስኬድ የምንሄድበት አማራጭ ወይ ደግሞ መነሻ ካፒታል ወይ ደግሞ መስሪያ ማሽን ወይ ደግሞ አብረን የምንሰራው ሰው ሊሆን ይችላል እሱንም መፈለግ ሌላ ጥበብ ነው ሌላ ጉዳይ ነው ሌላ መሄድ ያለብን ርቀት ነው ስለዚህ እሱን እንዴት እንሄድበታለን የሚለውን ምናልባትም በቀጣይ ፕሮግራም ይዘን መምጣት እንችላለን ግን እዚህ ጋር ስናነሳ ከትምህርት ዝግጅታችን በመነሳት ያልንበት ምክንያት እየደረስንበት ጉዳይ ስለሆነ ነው በሶስተኛ ደረጃ ካለፈ የህይወት ልምዳችን በመነሳት ምናልባትም ይሄ የህይወት ልምድ የሚባለው ለብዙዎቻችን ግልጽና ግልብ የሆነ ነገር ነው በያምናለው የህይወት ልምድ በመንሰራበት ቦታ በኖርንበት ቦታ ወይ ደግሞ ካወራናቸው ሰዎች ወይ ደግሞ ከብዙ ሁኔታ ልናገኝ እንችላለን ከቤት ሰዎቻችንም ጭምር ማለት ነው ስለዚህ እኛ ማየት ከቻለን የሚታዩ ብዙ ድሎች አሉ ማለት ነው ሐሳባችንን ለማመንጨት ያ ማለት ቤተሰባችን ውስጥ ያለው ያኗኗር ዘይቤ የምንጀምረውን ቢዝነስ ሊከፍትልን ይችላል እሱም በማየት ነው ሐሳብ ላይ ነው ያለ ነው ከጓደኞቻችን ጋር የምናደርገው ኢንተራክሽን ወይ ደግሞ ከጓደኞቻችን ጋር የምናደርገው እንቅስቃሴ ለንግድ ሐሳባችን መነሻ ሊሆን ይችላል በምንኖርበት አካባቢ ላይ የሚኖረው ማህበራዊ ህይወት በራሱ የንግድ ሐሳብ ልናመነጭ እንድንችል ያደርገን ይሆናል የራሳችን ሪሌሽንሺፕ እንደ የህይወት ትስስራችን ራሱ መነሻ ሐሳብ ሊሰጠን ይችላል ይሄንንም እንደ ምሳሌ ለማንሳት ያህል በአለማችን ላይ አሁን ላይ እየተጠቀምንበት ያለነውን ትልቁን የሶሻል ሚዲያ ፕላትፎርም ወይ ደግሞ ፌስቡክን ክሬት ያደረጉት እንደዚህ ሌላ ኔትወርኮችን ክሬት ያደረጉ ሰዎች መነሻቸው የራሳቸው ከሆነ ሰው ጋር ለመገናኘት ለመጻጻፍ እንደሆነ አንዳንድ የምናነባቸው ጽሁፎች ይጠቁማሉ ስለዚህ የነዛ ሰዎች የህይወታቸው ተሞክሮ የሚፈልጉትን ነገር ለማግኘት የሄዱበት ጉዳይ ነው ማለት ነው ያንን የሰጣቸው ስለዚህ ዛሬ ላይ ትልቅ መኖሪያቸው ለብዙዎቻችንም መጠቀሚያ ሆነው እናገኛቸዋለን ማለት ነው ስለዚህ የህይወት ልምድ ማለት ቀላል ጉዳይ አይደለም ነው በአራተኛ ደረጃ ከተፈጥሮ ከተሰጠን ክህሎት ወይ ደግሞ ተሰጦ የምንለው ጉዳይ አለ ብዙዎቻችን ይሄንን ስንፈልግ ብዙ አመታትን ፈጅተን ሊሆን ይችላል አዎ ተሰጧችን ግን ለብዙ ነገራችን መነሻችን እናም ደግሞ የስኬታችን መንገድም ነው ይሄ እውነትና የተረጋገጠ ጉዳይ ነው ተሰጧችንን መፈለጉ ግን የራሳችን ሂደት ወይ ደግሞ ጥረት ይጠይቃል ስለዚህ ተሰጧችን ምንድነው እኔ ምንስ ባረግ ነው የሚሳካልኝ ምንስ ባረግ ነው የተሻለ መተግበርም ይችላል መከወንም ይችላል የሚለውን ጉዳይ ለማወቅ የተሰጠንን ፈጣሪ የቸረንን ያለንን ተሰጦ መፈለጉ አንድ ነገር ነው ማለት ነው እንግዲህ ተሰጦ ሲባል ብዙ ጉዳይ ነው ሶስትም ገብቱ ማየቱ በጣም ሰፊ ጊዜ ሊወስድ ይችላል ማለት ነው ስለዚህ ተሰጧችንን ፈለግን ማለት በተሰጧችን ውስጥ መተዳደሪያ እንጀራችን ይኖራል ነው ለዛም ነው የቢዝነስ ሐሳብ ወይ ደግሞ የሥራ ሐሳብ መነሻን ልናገኝ እንችላለን ያልነው ማለት ነው ይሄንን እንደዚህ ካለን በአምስተኛ ደረጃ ላይ ያስቀመጥነው በመቅዳት ወይ ደግሞ ሌሎች
كميسروت بمن نسات يلال يهي يتلب مدن واغرات شنوست زيطانا پرسندرنا كذابة ليسراوات يميسروت بمكداتنا بمكورجنا يعمالت يهونا سيجمرو انسرا اوهو اني مهن انسرا مسرات الشلالو بميل تنستن يعننو سرا بمتكبر بوتا بمكير يتليا يوغو ديوشن بمادرك ينيان ينقد حساب لن مسرت ويدمو لن نسابت انشلال لن مالتنو سلازي يهي مكداتي ميلو قلتنو مالتنو لبزو تشاتشن سلازي من دنو مادرق منشلو من الواتم سرها ويدمو بيزنس من لو نقر تعمر مفتر ايد اللب يتسرو سرها ويدشن بتشال ملكو مسراتنو ليونتن يمي فترو سلازي من دنو مادرق منو ربن اني يسرر يلو تنسرا اني بمسرا ومنقر ساهم اني كم مسرا بث منقر لي يتبالة تنش نقر بمجمر ان انت بتسرود بتعم كهني بتشالة لتتكامو بتشالة اللاجونو مكدا سيبال يان اللمال التفلقونو لازي بتعم ملكا منا قلتي هنا مسالي لي هونو يمي شلوت انقري باقر درجة بندك ستر چاینا متکس چلال المكنياتو ايتن كهونا چاینا يهونا نگر قطتا كورجا عند عند الاند كوبي ادرغا وي دمو گلبتا و راسوا سسرابتنا انديه لكاچن سسفر لن نا يالن انغدي با امريكا درجا يتسران عندن ماشين يسراچ كوبي يارگچ با افريكا درجا تاوردو عالچ يانن يمتادرغو ليلا نگر ايلم يتسرا نگر الله يتسراون نگر قطتا تگلبتاو نا انيا درس اسكي درس تادرغالچ يا مالت انغدي تلك درجا لي يسروتنا امريكا بما يتتقمو بتلك سوا كبزوچاچن بزو ترفت سبسبالچ مالتنو سلازي كوبي مارگ ليلا يسراون سرا مكورج وي دمو تاشاشلو مسرات يالن يالنو ب امستنيا درجا يا حساب منشا مهون يچلالو انغدي انزين امستون وانا وانا يا نقد سرا حساب ما منچت يمنچلباچو አማራጮች ብለን ያየናቸው እነዚህ አምስቱ ነጥቦች ናቸው ማለት ነው። ሰው እነዚህን ካለን እነዚህ አምስቱ ሐሳቦች ለንግድ ሐሳባችን መነሻ ከሆኑ ከዚህ በመቀጠል አንዱ ወይ ደግሞ አምስቱ መነሻ ቢደረጉ እነዚህ የንግድ ሐሳቦቻችን ምን ይናገራሉ? እስኪ እነዚህ የንግድ ሐሳቦች የሚናገሩት እንግዲህ እናንተ ለሰሩ ያሰባችሁበት የንግድ ሐሳብ ምን ይናገራል መሰላችሁ? በአንደኛ ደረጃ ላይ ምን አገልግሎት መስጠት እንደምንችል ይናገራል? ምን አገልግሎት መስጠት እንደምንችል? ያ ማለት ሐሳቡን ካወቅ ነው حسابون كاتين نو يعني حساب أكال كالب بس نو يعني حساب وده متكبرو يهونا نقر لي وده مادرسو كهيدن يا حساب من هنا مالت نو يمن سراو سراو هنا مالت نو سلازي يمن سراو سراو مالت يمن ستاو ناقل قلوت أوكن مالت نو سلازي يمن سراو نقر أوكن مالت وده متكبرو مهيدو يعني هل أميكا بتقود داي أي هنا ميكا بتقود داي تلكو نقر من دن نو مالت نو ውሳኔ የምንለው ሌላው የሰው ልጅ መለያ የሆነ ብዙዎችን የሚያለያየው ጉዳይ ነው ማለት ነው። ስለዚህ አንደኛ ምን አገልግሎት መስጠት እንደምንችል ይነግረናል ማለት ነው። በሁለተኛ ደረጃ ለማን ማቅረብ እንደምንችል ወይ ደግሞ ለማን አገልግሎት መስጠት እንደምንችል ይናገራል ማለት ነው። ያ ማለት ለምሳሌ የማህበራዊ አገልግሎት ላይ እንሰማራ ከሆነ ያነሳነው ሐሳብ ማህበራዊ አገልግሎት የሚቀበሉን እነማን ናቸው የሚለውን ጉዳይ ይነግራል በግልጽ ማለት ነው። ስለዚህ ማበራዊ አገልግሎቱን ሰሌክት አድርገን ይሄ ማበረሰብ ከኔ ተቀባይ ነው ብለን ያንን ማበረሰብ የሚመጥንና ያንን ማበረሰብ የሚመስል ያ ማበረሰብ ሊቀበልን የሚችለውን አይነት ስራ መስራት እንችላለን ማለት ነው። ስለዚህ ሁለተኛው ጉዳይ እሱ ነው። ለማን ማቅረብ እንደምንችል ወይ ደግሞ ለማን አገልግሎት መስጠት እንደምንችል ይናገራል። በሶስተኛ ደረጃ ላይ እንዴት ማቅረብ እንደምንችል እንዴት መሸጥ እንደምንችል እንዴት መድረስ እንደምንችል ይነግረናል ማለት ነው። ራሱ ሐሳባችን መንገዱን ያሰምርልናል ነው። ያሰብነው ሐሳብ በምን አይነት ሁኔታ መሸጥ እንዳለብን፣ በምን አይነት ሁኔታ ማባዛት እንዳለብን፣ በምን አይነት ሁኔታ አቅርቦታችንን ማድረግ እንደምንችል ያሳየናል ማለት ነው። ይሄን ለማለት በጣም በቀላሉ ምን ለማለት ፈልጌ ነው እንዴት ማቅረብ እንደምንችል ሲባል ለምሳሌ የእንቁላል አቅርቦት ስራ ላይ ምን ብንሰማራ እንቁላሉ እንዳይሰበር በምን አይነት ሁኔታ ነው ማቀርቦ ብዬ አስባለሁ ማለት ነው። እንቁላሉ ሳይበሰብስ እንዴት ነው ማቅረብ የምችለው የሚለውን አስባለሁ ማለት ነው። ምናልባትም የወተት አቅርቦት ላይ ሰማራ
የተሰራ ቢሆን ያሰብኩት ይሄ ወተት የሚፈልገው በትኩሱ ከሆነ እርጎ ሳይሆን ወይ ደግሞ ሌላ ባህሪ ሳይመጣ እንዴት ነው ማቅረብ የምችለው ሚለውን ሐሳብ ሳስበው እኔ ኦኬ ይሄ ነገር እንዳይበላሽ ፍሪጅ ያስፈልገኛል ይሄ ነገር እንዳይበላሽ በዚህ አይነት ሁኔታ ይሄን ቃ አዘጋጅቼ በዚህ ቃ ወደምፈልገው ቦታ ማድረስ ይችላል አያችሁ አይደል ስለዚህ እንዴት ማቅረብ እንደምንችል ይነግረናል ማለት ነው ሐሳባችን ራሱ ሐሳባችን ይሄንን ካለን እንግዲህ በሶስተኛና በመጨረሻ ላይ የያዝነው ሐሳብ የንግድ ሐሳብ ማለት በራሱ ምን ማለት ነው ይሄ የንግድ ሐሳብ ማለት ታዲያ ምን ማለት ነው ግልጽ ነው አይደል እዚህ ጋር የተቀመጡት ነጥቦች ማለት ነው የንግድ ሐሳብ ማለት አይደል የምንሰራው ወይ ደግሞ ይዋጣልናል ብለን ያሰብነው ጉዳይ ማለት ነው ያ ለንሰራ ያሰብነው ጉዳይ ሊዳሰስ ያልቻለ ያልተጨበጠ ያልወረደ ነገር ግን ሐሳብ ሆኖ አይምሯችን ውስጥ የተቀመጠ ነገር ነው ማለት ነው ስለዚህ ይሄ ጉዳይ ቀላል ነገር አይደለም ብዙዎቻችን ሐሳብ አተና አይደለም ወነታው ሐሳብም ኖሮን ወደ መተግበሩ መدرسው ሰፊ ጉዞ ይጠይቃል ሰፊ ውሳኔ ይጠይቃል ሰፊ መድረግ ያለባቸው ሂደቶችን ይጠይቃል ነገር ግን መነሻና መነሻው አንድ ብለን مناስበው ጉዳይ ሐሳብ ነውና ይሄ ነገር ቀላል ነገር አይደለም እንግዲህ ሐሳቦች ሲቆረጁ ሲሰረቁ እንሰማለን በአለም አቀፍ ደረጃ እኛ ሀገርም ላይ ስንመጣ ሐሳቦች ይሄን ነገር አስቤ ነበር ተብሎ ሳይልቅ የሆነ ሰው ያንን ሐሳብ አድርጎት እናያለን ለዛም ሐሳባችንን የማጋራት ችግር ይታይብናል ማለት ነው ስለዚህ ይሄ ሐሳብ የሚባለው ነገር በጣም ትልቅ ጉዳይ ነው በተለይ ሰምቶ መተግበር ለሚችለው አካል ማለት ነው በተለይ አስቦ ማውረድ ለሚችለው አካል ማለት ነው ይሄንን ስል ብዙዎቻችን እናስባለን በጣም ስማርት የሆነ ሌላውን ዓለም መቀየር የሚችል ከኛ አልፎ ሊቀየር የሚችል ሐሳብ ይያለን ነገር ግን ለማውረድ ስንታገልና ስንጓተት ይታያል ማለት ነው ነገር ግን ይሄ ሐሳብ እኛ መስራት ባንችል ሊሰራ ከሚችል አካል ጋር በመገናኘት ወደ መሬት ብናወርደው ብዙዎቻችንን መለወጥ ይችላል ማለት ነው ስለዚህ ሐሳብ ማለት የዚህ ነው ያህል ሰፊና ትልቅ ጉዳይ ነው እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው ሐሳብ ይሄንን ይመስላል በጣም ወሳኝ ጉዳይ ነው ለብዙዎቻችን መንተርሰሻም የሚሆን ነው መነሻም የሚሆን ነው መዳረሻውንም ራሱ የሚያሰምርልን ርዕስ ነው ይዘን የመጣነው ይሄን የመሰለ ፕሮግራምና በጣም ከዚህ የተሻሉ ሐሳቦችን ማግኘት ከፈለጋችሁ መስከሌ ኢንተርቴይንመንት ቤታችሁ ይሁን እያልን አብራችሁን ስለቆያችሁ እያመሰገንን ቪዲዮውን አይታችሁ ከወደዳችሁት ለሌላውም ሼር በማድረግ ለቤታችን አዲስ ከሆነ ናችሁ ሰብስክራይብ ማድረጉን አትርሱ ይያልን መልካም ጊዜ